በቃ እንዳልኩሽ እሺ እሺ በቃ ቶሎ ነው የምመጣው እንቆይ በቃ አጭቁቴ ይማይ ቁልፉ ይሄ ቁልፉ ይበራል እኮ የሰው አይድ ነው የሚያጠፋው አሁን ብቆልፊው እሺ ተጠብቀኝ በቃ ቻው አሁን መልሰን ያልኩሽን አርጊ በቃ እሺ ቀስ ብለህ ማኪና ተሻገር በሃይዌይ ሂድ እሺ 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 ይሉ ደፈረን በስማ ዘይቱን ደሞ እንዳትረሳ እንዴ አንቺ አታመጭም እንዴ ምን ችግር አለ እኔ በሸማቾች አላልፍ ይዘና እኔ አልወጣ እሺ እሺ ቻው ቻው ሄሎ እሺ እንዴት ነው ሁሉም ሰላም አለ በጣም ደህና ነው ተመስገን እግዚአብሔር ይመስገን ስራ ሰላም አለ ሁሉም ሰላም ደህና ነኝ እሺ እደውላለሁ እሺ እሺ እደውላለሁ እሺ እሺ እደውላለሁ እሺ ይሁና ቤታቸው ምንጣፍ አለ ብለኛ አይደል እንዴ የሰጠው ምን ይሁን የራሴ ካልሲ ነው አይደል አንተ መስሁን አተ ነው ቂጣም ትልቅ ቤቱታ አንተ ወንዶቹ ይድስቲ እስቲ ከቤቱታ እኔ ተዘብዝፈ ምን ትሰራለህ ልጆች ይመጡ ቤቱታ ቤቱታ ማን ወንዶቹ ይመጡ እስቲ ወንዶቹ ለጁታ ምንድነው ቤት ተዘብዝፈ ምን ሰራው እሺ ቤቱን እንኳን ልወልውልልሽ ያምብ ለምትወልውልኝ እኔ ምን ሰራለሁ ሄድ ባክን በቃ እስቲ ዞር ዞር እንዴ ደሞ ዝም ብለህ አኔ አመኝና አረኒስ እንደው ግራ ገባይ በእውነት እንዴ አላፈን አፈን እኮ አለኝ ቡቺ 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 ሄደ ሳለ አለ እቺ ግን እንዴት ነው የሚሰሙሽ ይሄ መንቁሩ ረጅም ነው አይደል እንዴ ተወኝ በጣም ይስማል እኔ ማለት ፌስቱን ለራሱ ያዙ ይመስለኝ ውይ አራታው እንዴ አንቺ ቤቱን ራሱ እኮ ቅርንጫፍ መስሪያ ቤት ነው ያደረገው ዩኒቨርሲቲው ይሄ እንግዲህ ከዩኒቨርሲቲ መጀም ገስቶት ነው ገስቶ ነው አንቺ የማይቀረው ነገር የለም እኮ ምን ይደረግ ተስማም እንዳለ ዩኒቨርሲቲውን እዚህ ይሆን አልከውንም ይሆን ያላመጣው ተማሪዎች እኮ ነው የቀሩት ባለፈው ያመጣው ጭልፋ ራሱ አንቺ ምን እንደሚያክል ከዩኒቨርሲቲ እኮ የቀረው ጸቡ ብቻ ነው እንጂ ሌላው ምንም ነው ልጅ እስከ እኔ ልጅ እንስ
تمرت بيت هيدانو اه انت دمو يني نو الى لا اه اغاسس اني انتو بجي تولدي سا راسو لاستبو نبركو تصيب تصيب قچ اسو انارمكوت ما لا من من دي دي ارغا من دي ارغو وش ارسو مو يبلو جغنا نسات فريو ما قفش نغرو چفنش يونلجي يني يني حلو ما انت ندي اوكسجين ወይዬ ማጣው እስቲ ጋስ በለግባ እስቲ ወይኔ እንዴት ነው የምትገባ እዚህ ወዲህ ፈላ ወይ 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 ጋስ በል ጋስ በል ጋስ በል የለም ሰው እሺ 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 ተና መላ ፈልጋለሁ እሺ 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 ምንትን ምን ነበር ሚሎቲ ሚሎቲ ብራ ነው እዚህ የምትመጪው የታገኛለሁ ስም ቢራ ጠጥታ ሚሎቲ አስመራ እኮ ነው እኮ እዛ ድረስ ምን ችግር አለው አሁን ሰላም ተፈጥሮ የለኝ እንዴ ታርቀናል እኮ እጂ ጠርሙሱ የለም ጠርሙሱ ድሮ ፋዘር የጠጣበት ነበር የት ይሁን የለም በቃ ችግር የለም አሲ ብራሲ እ የትኛው ሱቅ ነው ዝም ብለሽ አንድ ሱቅ በቃ ጫፍ ላይ ካለው ጫፍ ላይ ካለው ይኸውልሽ እዛ ሆነሽ ደግሞ ምልክት አድርጊልኝ ወይም ደግሞ ራስ ባለ ሱቁን አገናኝኝ አቋል ሂጂ አንዴ ልይ እሺ እሺ እሄዳለሁ ምንድን ነበር ያልከኝ ቢሮን ስሙ ሚሎቲ እሺ ገለ እሺ ሂጂ ሂጂ አስመራ ራሱ ጠፍቷል እኮ እሱ ቢራ የት እንደምታገኘው ያለው ወይ ጉዴ ፈላ እንዴት እንዴ ያልወጥሮ ወይኔ ደርሱ በቃ የሆነ ነገርማ ጠርጥሯል ወይኔ ያ ሰው የምን ይሆን ምን ላድርገው ወይኔ ጉዴ ፈላ ወጥንውጣ እንዝናና እንኳን ስለው ቢራ ማይጠጣ ሰው ያሁን ይልከኛል ሜሎቲል ዲ ጉዴ ፈላ ወይኔ ምን ይሻለኛል ምንድነው ማድረግ ያለብኝ እሺ ፓስፖርት ሳትይዝ እኮ ነው ልጆች ሲል ሻኛት እኮ አይደለም አረ ሳምንትም አትመጣም እኮ እጄ ታባቱ ሀ በቃ ነይ ነይ አረፈኝ አረፈኝ አረረረረ አንቺ በጣም እኮ ነው የሚገርመው እኮ በጣም የሚገርመው እኮ ነው እንዴ በጣም እኔ ከሱ ጋር መኖርሽ እኮ ነው በጣም ነው የሚገርመኝ የምር በጣም ደግነቱ ልጅ አልወለድሽ ዘር ነው የሚያበላሽው እሱ ሙጭ የባለፈው እኮ የሰፈር ጥበቃ ብለን ስንወጣ ከዛ ሲመጣ ግማሹ ድብ ነው ሲል አይደለም ፓንዳ ነው ሙጭ የሆነ ናሽናል ጂኦግራፊ ላይ ግን የሆነ እንስሳ አይቻለሁ እሱም ይመስል የምሬን ነው ስሙ ጠፋኝ እንጂ አይቻለሁ እግር እንዲህ ሲከፈት እኔ የባህር በር እንዳይከፈት እንዴ እግሩ እኮ በጣም ክፍት እኮ ነው ወይኔ ቤትኛው ቀዳዳን ሞተው እንዴት ሆኜ ይሄን ነገር ማሳልፈው ውይ ጉዴ ፈላ ውይ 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 እንዴት አድርጌ ነው ይሄን ነገር ምወጣው ዲ ስንት ነገር አይ ጠርጥሮና አይ አውቆብን ላውቋል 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 ጉዴ ፈላ ምን ምን ልበለው አሁን ምን ራስቼ ልበል ወይኔ እሷ ናት በማማሲያ እኮ ነው የምታንቋቆ እኔ ግቢ ይወድ ግቢ ግቢ ተለ ግቢ እሊ ሰውነት ቀንሽ ያልኩሽ ለዚህ ነበር ምንድን ነው አላስገባ ማለኝ እኮ ምንድን ነው ያለው እዚህ እንዴ አንተ ለከስከስ እዚህ ምን ትሰራለህ
እኔ እንጃ ያመጣ ተራቁ ያጣራቁ ሀል